የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ከብር ስፖንሰር የሆነውን ህብረት ባንክ እና መሰግናለን። ወደ ቀዳሚው ዜና አልፋለሁ። በአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ፋሲል ከነማ እግር ኳስ ክለብ የመልስ ጨዋታውን ዛሬ ካርቱም ላይ ያከናውናል። ከአል ሂላል ኦምዶርማን ጋር ጨዋታውን የሚያደርገው ፋሲል በትናንትናው ለተም ጨዋታውን በሚያደርግበት ስታዲየም ለመመዱን ሰርቷል። ጨዋታው ምሽት 12 ሰዓት ሲል ጀምራል። በመጀመሪያው ጨዋታ በባህር ዳር ስታዲየም 2-2 በሆነ ውጤት ነበር ሁለቱ ክለቦች የተለያዩት። ፋሲል ወደ ቀጣዩ ዙር ማጣሪያ ለማለፍ ማሸነፍ አለም ደግሞ ከሁለት ግብ በላይ አቻ ያስፈልገዋል። አጽዮቹ ሙሉ ስብስባቸው በሙሉ ጤንነት ላይ እንደሚገኝም ተነግሯል። ጨዋታው በዝግ ስታዲየም ነው የሚከናወነው። በተመሳሳይ በአፍሪካ ኮንፌዴሬሽን ዋንጫም ኢትዮጵያ ቡና የመልስ መርሃ ግብሩን ዛሬ 9 ሰዓት ላይ ያከናውናል። ከኡጋንዳው ራቨኖ ኦቶሪቲ ክለብ ጋር ጨዋታውን የሚያደርገው ኢትዮጵያ ቡና ለጨዋታው በበቂ ሁኔታ መዘጋጀቱም ተገልጿል። እንቴቤ ላይ በነበረው ጨዋታ ኢትዮጵያ ቡና 2-1 በሆነ ውጤት ተረቷል። በዛሬው ግጥሚያ ቡናማዎቹ 1-0 ማሸነፍ ወደ ቀጣዩ ዙር ያሳልፋቸዋል። ሚኪያስ መኮንን ከኢትዮጵያ ቡና በጉዳት ምክንያት በዛሬው 9 ሰዓቱ ፍልሚያ የማይሰለፍ ተጫዋች ነው። ደጋፊዎች ወደ ሜዳ እንዲገቡ ጥረት ቢደረግም ካፍ ጥያቄውን ወድቅ ማድረጉን ተከትሎ በዝግ ስታዲየም ነው ጨዋታው የሚከናወነው። ጨዋታውን ኬንያውያን ዳኞች ይመሩታል። ከደቂቃዎች በፊትም በዛሬው የ9 ሰዓቱ ፍልሚያ ወደ ሜዳ የሚገቡ የኢትዮጵያ ቡና ተጫዋቾች ተለይተው ታውቋል። በዚህ መሰረት አቤል ማሞ በግብ ጠባቂነት፣ ስዩም ተስፋያ፣ በጥላሁን ወንድም የነ ደረጀ እንደዚሁ በተከላካይ ኃይሌ ገብረትንሳኤን ጨምሮ በአማካይ ክፍል ላይ አማኑኤል ዮሐንስ፣ ታፈሰ ሰለሞንና ዊሊያም ሰለሞን ይሰለፋሉ። አላዛር ሽመልስ፣ አስራቶን ጆና፣ እንዳለ ደባልቄ ደግሞ በ433 ፎርሜሽን ወይም የጨዋታ አቀራረብ ከፊት ለፊት ያሉ ተጫዋቾች ናቸው። ይፋ በተደረገው አሰላለፍ መሰረት አቡበከር ናስር ግን በዛሬው አሰላለፍ ላይ ያልተካተተ፣ ምክንያቱ ደግሞ እስካሁን አልታወቀም። ትናንት ኬንያ ናይሮቢ ላይ በተደረገ የኮንቲኔንታል ቱር ውድድር በሴቶች 1500 ሜትር ሂሩት መሸሻና ፍሬወይኒ ኃይሉ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። ሂሩት ሁለተኛ ደረጃን ይዛ ለማጠናቀቅ 4 ደቂቃ ከ03 ሰከንድ ከ01 ሲፈጅባት፣ ፍሬወይኒ በበኩሏ 4 ደቂቃ ከ04 ሰከንድ ከ39 በሆነ ሰዓት በመጨረስ ሶስተኛ ሆና ገብታለች። ኬንያዊቷ የኦሎምፒክ ሻምፒዮን ፌዝ ኪፒዮገን ደግሞ በአንደኝነት ውድድሩን ፈጽማለች። በ5000 ሜትር ሴቶች ኬንያዊቷ ማርጋሪት ቼሊሞ አንደኛ ሆና ስታጠናቀቅ፣ መስከረም ማሞና አልማዝ ሳሙኤል 5ኛና 6ኛ ሆነው ገብተዋል። በሴቶች 3000 ሜትር መሰናክል ሎሚ ሙለታ 6ኛ ሆና ስትጨርስ ቼፕቴክ ቼስፖል ከኬንያ አሸናፊ ሆናለች። በወንዶች 3000 ሜትር መሰናክል ጫላ በዮ 3ኛ ሆኖ ሲጨርስ ሞሮካዊ ኢልባካሊ በአንደኝነት ፈጽሟል። በወንዶች 1500 ሜትር ደግሞ አድሃና ካሳይ 3ኛ ሆኖ ያጠናቀቀበት ውድድርም ተጠቃሽ ነው።